ጸሎት ያነሳሰናል። ምዕራፍ 3 ቁጥር 1 ጀምሮ እስከ 5 ያለውን አነባለሁ። አማቷም ኑሃምን አለቻት፣ ልጄ ሆይ መልካም እንዲሆንልሽ እኔ ላንቺ ረፍት አልፈልግልሽም። አሁንም ከገረዶቹ ጋራ የነበርሽበት ቦአዝ ዘመዳችን አይደለምን? እነሆ እርሱ በዛሬ ሌሊት ባውድማው ላይ ገብሱን በመንሽ ይበትናል። እንግዲህ ታጠቢ፣ አንድ ተቀቢ፣ ሁለት ልብስሽን ተላበሺ፣ ሶስት ወደ አውድማው ውረጂ። ነገር ግን መብሉን መጠጡን እስኪጨርስ ድረስ ለሰውየው እንዳትታዩ። በተኛ ጊዜ የምተኛበትን ስፍራ ተመልከቺ፣ ገብተሽ እግሩን ግለጪ። አራት ተጋደምም፣ የምታደርጉን እርሱ ይነግርሻል፣ ሩትም የተናገርሽኝን ሁሉ አደርጋለሁ አለች። አምስት እነዚህን ነገሮች ነው አብረን የምናየው። ወደ አውድማዋም ወረደች፣ አማቷ ያዘዘቻትን ሁሉ አደረገች ይላል። እግዚአብሔር ይመስገን። ስም አሜን። አንድ ሰው እንደዚህ ብሎ ጸለየ። የቤተ ክርስቲያን አባቶች የሚባሉ ከእነሱ ብዙ እንማራለን እና ጸሎቱ እንደዚህ ነው። ጌታ ሆይ ከፊት ልቅ አጥርቼ ላይ እፈልጋለሁ። ጌታ ሆይ ከፊት ልቅ ቀርበህ ልከተል እፈልጋለሁ። ጌታ ሆይ ከፊት ልቅ አብልጬ ልወድ እፈልጋለሁ አለ። ይሄን የማይፈልግ ሰው አለ ብዬ አላስብም። እኔ ከፊት ልቅ አጥርቼ ማየት እፈልጋለሁ። ከፊት ልቅ አቅርቤ ልከተለው እፈልጋለሁ። ከፊት ልቅ አብልጬ ጌታዬን መውደድ እፈልጋለሁ። በዚህ ሰሞን እግዚአብሔር የሚያደርገው እንደዚህ ነው። ከለመድነው ነገር የበለጠ ቀርበን እንድንከተለው፣ አጥርተን እንድናየው፣ አብልጠን እንድንወደው እግዚአብሔር ይረዳናል። ጌታ የተባረከ ይሁን። እንግዲህ እንደተነጋገርነው የሩት መጽሐፍ የታሪክ መጽሐፍ ነው። ታሪኩ በማን ዙሪያ ነው የሚያጠነጥነው? በሩትና በቦአዝ ዙሪያ። መጀመሪያ አቢሜሌክ ነበር፣ ባለቤቱ ኑሃሚን፣ ሁለት ልጆች ነበሯቸው፣ አገሩ ራብ ነበር። ተነስተው ወደ ሞአብ ምድር ሄዱ። እዛ አቢሜሌክ የኑሃሚን ባል ሞተ፣ ልጆቿ ሞቱ። ብቻዋን ሩትን ይዛ ተመለሰች። በችግር የሚጀምር መጽሐፍ ነው። ግን እቺ ሩት ደግሞ በዚህ ስፍራ ምንድን ነው የምናየው? እሷ እንኳን ከአይዛብ አገር ከሞአብ የመጣች መጻተኛ ሆነች፣ ከእግዚአብሔር የተስፋ መንግስት ሩቅ የሆነች ሴት ብትሆንም አይሁዳዊ ቦአዝ፣ የቤተልሔም ቦአዝ፣ የእግዚአብሔር የተስፋ መንግስት ባለቤት የሆነ ቦአዝን ስታገባ ነው የምንመለከተው። የፍቅር መጽሐፍ ነው። በሌላ በኩል የፍቅር መጽሐፍ ነው። እንዴት ሩቅ ያለችዋ ሩት ቤት ውስጥ ካለው ቦአዝ ጋራ እንደተግባባች፣ አይዛብ የሆነችዋ ሩት እንዴት ደግሞ አይሁዳዊ ከሆነው ከቦአዝ ጋራ እንዴት እንደተዛመዱ ነው የምንመለከተው። ሩት የቤተ ክርስቲያን የእኛ የአይዛብ ምሳሌ ናት። ቦአዝ የጌታ የኢየሱስ ክርስቶስ ምሳሌ ነው። እኛ ለእግዚአብሔር ነገር ሩቅ የነበርን ሰዎች እንዴት መተን ወደ እግዚአብሔር መንግስት ውስጥ እንደገባን ነው የሚያሳይ። በነገራችን ላይ እንግዲህ ክርስትና ህግና ስርዓት አይደለም። እንደው ይሄንን አድርጊ ይሄን አታድርጊ የምንባልበት፣ ሂጂ አትሂጂ የምንባልበት፣ ስጪ ወይም አትስጪ ወይም ስጥ አትስጥ የምንባባልበት እንደው የሆነ የስርዓት ክምችት አይደለም ክርስትና። ክርስትና ማለት ክርስቶስ ማለት ነው። እስቲ አንድ ላይ አሜን በሉ። የክርስትናው መገለጫ ደግሞ ይኸውላችሁ፣ አንድ ሰው ክርስቲያን ነው ለማለት የሚያስፈልገው ይሄን ወይም ያን ህግ ይጠብቃል ማለት አይደለም። ይኸውላችሁ ክርስትና ክርስቶስ ከሆነ የክርስትና መገለጫው ክርስቶስን መውደድ ብቻ ነው። አሜን። ብንሰጥ ከፍቅር የወጣ ስጦታ ስንሰጥ ነው ደስ የሚለው። ሳይወዱ የሚሰጡ ሰዎችም አሉ። ግን ክርስትና ክርስቶስ ነው። የክርስትና መገለጫው ደግሞ ክርስቶስን መውደድ ነው። አንድ ሰው ክርስቶስን ከወደደ እሱ ክርስቲያን ነው። ክብር ለጌታ ይሁን። አሁን
የሐዋርያው ጳውሎስን ሕይወት በምናይበት ጊዜ ይሄ ፍቅር ደግሞ በአንድ ጊዜ እንደማያልቅ እንድታቁ ስለፈለግኩኝ ነው። እና ፊልጵስዩስ ምዕራፍ 3 ቁጥር 10 ላይ አንድ ዓላማ ብቻ ነው ያለኝ አለ ጳውሎስ። አንድ ዓላማ ምንድን ነው? እሱን እና የትንሣኤውን ኃይል አውቅ ዘንድ። ሐዋርያው ጳውሎስ ይውላችሁ በደማስቆ መንገድ ላይ ጌታ ተገናኘው፣ ሕይወቱን ለወጠው። በዛን ቀን አንተ ማን ያለው አያውቆም ነበረ። እና አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው። ይበቃዋል። በዛን ጊዜ እሺ ካሁን በኋላ ምን ላድርግ አለው። ወደ ከተማ ሂድ፣ የምታደርገውን ነገር ይነገርሃል ተባለ። እጅ ሰጠ። ሐናንያ እንኳን ስፈራው አትፍራው፣ ለእኔ ይሄ የተመረጠ እቃዬ ነው፣ በአሕዛብና በነገሥታት ፊት ስሜን ልሸከም እኔ መርጬዋለሁ፣ የእኔ ነው አለው ጌታ። ከዛ ጊዜ ጀምሮ ሐዋርያው ጳውሎስ ክርስቲያን ነው። ግን ይገርማቸዋል፣ በዛ ስፍራ ያየው ያ ክብር ብኖርም እንኳን የበለጠ የማያልቅ ፍቅር ስላለ የማያልቅ እውቀት ስላለ በሕይወቱ ዘመን በሙሉ በየቀኑ የተነሳ አውቀው ዘንድ ከትላንትና የበለጠ ዛሬ አውቀው ዘንድ ከዛሬ የበለጠ እሱን ነገ አውቀው ዘንድ እያለ ነው የኖረው ጳውሎስ። ለምን? ክርስትና ማለት ክርስቶስ ነው። የክርስትና መገለጫው ደግሞ ፍቅር ነው። የፊልጵስዩስን መጽሐፍ በምጽፍበት ጊዜ ኦልሬዲ ሐዋርያው ጳውሎስ 30 ዓመት ክርስቲያን ነበር። ከሰላሳ ዓመት በኋላ ግን እንደዚህ አለ፣ አውቀው ዘንድ። ይሄንን ረሃብ እግዚአብሔር ይስጠን፣ አሜን። እሱን ለማወቅ በጓጓን ቁጥር ክርስትናችን ይገርማቸዋል። ለእኛ አይታወቀን እንጂ እየተገለጠ ምንድን ነው ያገኘው ይሄ ሰው? ለምንድን ነው እንደዚህ የሆነችው እቺ ሴት እንባላለን። ክብር ለጌታ ይሁን። ሩት የኔና እናንተ ምሳሌ የሆነችው ሩት አሁን ወደ ኢየሱስ ክርስቶስ ምሳሌ ወደ ሆነው ወደ ቦአዝ እንድትቀርብ ኑኃሚን ፈልጋለች። በቃ ቅረብ ወደዚህ ሰው ነው የምትለው። እንዴት ነው ግን ልቀርብ የምችለው? እኔና እናንተ የእኛ ቦአዝ ወደ ሆነው ወደ ኢየሱስ በጸሎት እንዴት ነው የምንቀርበው? እነዚህ አምስት ነገሮች ትልቅ ነገር ያስተምሩናል። አንደኛ ቅድም ወደ አነበብነው ምዕራፍ 3 ልመልሳለሁ። አማቷም ኑኃሚን አለቻት፣ ልጄ ሆይ መልካም እንዲሆንልሽ እረፍትም አልፈልግልሽምን? አሁንም ከገረዶቹ ጋር የነበረው ቦአዝ ዘመዳችን አይደለምን? እነሆ እርሱ በዛሬ ሌሊት በአውድማው ላይ ገብሱን በመንሽ ይበትናል። እንግዲህ አንድ ነገር አድርጌ ታጠቢ። እስቲ አንድ ላይ ጮክ በሉና ታጠቢ በሉ። በቃ እግዚአብሔር የተባረከ ይሁን። ወንድሞች እህቶች ሆይ አሁን ልናደርግ የምንችለው ይሄ ጸሎታችን በእግዚአብሔር ዘንድ ተሰምነት እንዲኖረው ከፈለግን ባጭር ወደዛ ከመሄደ በፊት አሁን እቺ ሩት የምትባለው ልጅ ባትታጠብ እንደሆነው ሆና ከነ ቆሻሻዋ ከነ ላቦቷ ከነ የተለያየ ነገሯ ብትቀርብ ኖሮ ይሄ ሰው አያስቀርባትም። እቺ ደግሞ መካሪና ስለሆነች ምንድን ነው ያለችው? እኔ ለአንቺ በጎ አሳቢ አይደለሁም? አንቺ እንዲያልፍልሽ ነው የምፈልገው። ለእኔ ዋጋ ከፍለሻል። አሁን ደግሞ አንቺን እግዚአብሔር እንዲባርክሽ እፈልጋለሁ። በሰላም እንድትኖሪ ነው የምፈልገው። እንግዲያውስ ይሄ ሰው ዘመዳችን ነው፣ ይሄ ሰው ዋርሳችን ነው፣ ይሄ ሰው ተበጂያችን ነው። ስለዚህ ወደ እሱ የት እንዳለ አሁን አውቄያለሁ። ዛሬ ማታ በአውድማው በእህሉ አውድማ አጠገብ ይተኛል። ስለዚህ አንቺ የምታደርጉ አንድ መጀመሪያ ነገር ታጠቢ። እግዚአብሔር በእውነት ይሄንን ንጽህና ይስጠን፣ አሜን። ጸሎታችን እግዚአብሔር እንዳይሰማ የሚከለክለው አንዱ ነገር መሳይ ሳንታጠብ ስለምንመጣ ነው። አያችሁ፣ ታጥበን መምጣት ሲገባን ይቅርታ ማድረግ ያለብንን ሳናደርግ መቶ ያለብንን ነገር ሳንተው ቤታችን ውስጥ እርም እንዳለ እያወቅን ያን ነገር ሳናነሳ የፈለገ ነገር ያህል ብንመጣ እግዚአብሔር ምን ይላል? ጸሎታችሁን አልሰማም ነው የሚለው። ይሄ በመጽሐፍ ቅዱስ በጣም የተረጋገጠ ነገር ነው። እኔ የእናንተን ዝማሬ አልፈልግም፣ እምብልታችሁን ከበሯችሁን አልፈልግም። ሂዱ ከነፊት እግዚአብሔር ያለበት ጊዜ አለ። ነገር ግን ንስሐ ብንገባ በእግዚአብሔር ፊት ነገራችንን ብናስተካክል እርማችንን አውጥተን ብንጥል በንጽህና ወደ እሱ ብንመጣ እግዚአብሔር ይሰማል። ያዕቆብ 4:8 ላይ ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል ይላል። ክብር ሁሉ ለእግዚአብሔር ይሁን። እናንተ ኃጢአተኞች እጆቻችሁ ምን አድርጉ? አንጹ። ሁለት ልብ ያላችሁ ምን አድርጉ? ተስተካከሉ። ክብር ሁሉ ለጌታ ይሁን። ዛሬ ምንድን ነው እግዚአብሔር በእውነት ሰማይ የተዘጋብን የመሰለው? እግዚአብሔር ዓይንን የፈጠረ አያይም፣ ጆሮን የፈጠረ አምላክ አይሰማም።
እግዚአብሔር ከኛ በላይ ህዝቡን እንዲባረክ የሚፈልግ አምላክ አይደለም። ግን በእኛና በሱ መካከል ትልቅ ችግር አለ። እኛ ማንሳት ላለን 2 ቆሮንቶስ 7:1 ላይ እንግዲህ ወዳጆቼ ሆይ የዚህ ተስፋ ቃል ካለን ቅድስናን ፍጹም ያደረግን ስጋንና መንፈስን ከመያረክስ ሁሉ ራሳችንን እናንጻ ይላል። ስጋን ከመያረክስ መንፈሳችንን ከመያረክስ ከእግዚአብሔር ሐሳብ ከሚጎትተን ነገር ሁሉ ራሳችሁን አንጹ ይላል። ስለዚህ የመጀመሪያው ነገር አንድ ላይ ምንድነው ማድረግ ያለብን? መታጠብ። እንዴት ነው የምንታጠበው? ወገኖች እንዴት ነው የምንታጠበው? እሷ ታጠብ ስትባል ሩት ቀጥታ እሺ አለችና ሄዳ የተባለ ሻወር ወሰደች። እነና እናንተ እንዴት ነው የምንታጠበው? እግዚአብሔር እነና እናንተን የሚያጥበን በቃሉ ውሃ ነው። ጌታ ኢየሱስ ክርስቶስ ቤተክርስቲያንን ያጠበው በቃሉ ነው። ነውርና የፊት መጨማደድ እንዳይኖር በውሃ መታጠብ ከቃሉ ጋራ አንጽቶ ቀደሳት ይላል። ይሄ የእግዚአብሔር ቃል ያጥባል። ይሄ እግዚአብሔር ቃል ይቀድሳል። ክብርና ምስጋና ለእግዚአብሔር ይሁን። ሃሌሉያ። በእውነት ዛሬ እግዚአብሔርን ቃል ስትሰሙ እንደነበራችሁ አትመለሱ። ሃሌሉያ። አው በቃ ያጥባላ፣ ቃሉ ያነጻላ። ሁለተኛ የምንነጻው ወይም የምንታጠበው በደሙ ነው። አንደኛ ዮሐንስ ምዕራፍ 1:7-9 ላይ እርሱ በብርሃን እንዳለ በብርሃን ብንመላለስ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ሃሌሉያ። ከጨለማ ውስጥ ብንወጣ ታጠቢ። አንድ ቁጥር ሳትታጠቢ አትቅረቢ። ሳትታጠቢ ወደ ጸሎት ስፍራ አትጂ ማለት ነው። በሌላ በኩል እንደ ቤተ ክርስቲያን በእውነት እንድንታጠብ እግዚአብሔር ይርዳን። ሁለተኛ ምንድን ነው ያለው? ታጠቢ ብቻ ነው ያለው? ቀጠላም ያለችው ነዋሚ ምንድን ነው ያለችው? ታጠቢ ቁጥር 3 ላይ እንግዲህ ታጠቢ። ቀጥላ ደግሞ ምንድን ነው የተባለችው? ተቀቢ ተቀቢ፣ ፐርፊውም አድርጊ፣ መልካም መልካም ሽተች። ገና ስነቃ ሰውየው ማን ነው አጠገቤ በጣም ደስ የሚል ነገር አለ ብሎ እንድሳብ እንጂ ምሸት መጥፎ ነገር አለ ብሎ እንዳይገፋሽ ምን አድርጊ? ተቀቢ። ኦ ክብር ለእግዚአብሔር ይሁን። ይዛሬ ቢሆን ኖሮ ከ1 ዶላር ስቶር ጀምሮ እስከ ዲላርድ ከዛም የሚበልጥ ኖርድስትሮም ምሽቶ ቢኖር ሄዳ ትገዛ ነበረ። አልነበረም ግን እንደዛ። በዛን ጊዜ የነበረው ይሄ ሽታ የሚያመጣው ናርዶስ፣ የሽቱ ዛፍ፣ የሽቱ ሳር፣ ቀረፋ፣ ልዩ ዕጣን፣ ከርቤ የሚባሉ ነገሮች በሙሉ ሄዳ ፈልጋ የምታመጣው ነገር ነው። እና ሮጣ ሄዳ ያንን ነገር ቀምማ ካለበት ቦታ አዘጋጅታ ለዚህ ቀን ራሷን ማዘጋጀት አለባት። እኔና እናንተ መታጠብ አለብን። የምንታጠበው በቃሉ ነው። የምንታጠበው በደሙ ነው። ደግሞ መቀባት አለብን። ምንድን ነው? እንዴት ነው የምንቀባው? የምንቀባው በእግዚአብሔር መንፈስ ነው። አንደኛ ዮሐንስ ምዕራፍ 2:27 ላይ እናንተ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልግም፣ ነገር ግን የእርሱ ቅባት ስለ ሁሉ ነገር ያስተምራችኋል ይላል። እግዚአብሔር የተባረከ ይሁን። ኦ ወገኖቼ ሆይ ከዚህ ከእግዚአብሔር መንፈስ ጋር ስንስማማ ገና እኛ የመጀመሪያውን በውሃ በቃል ውሃ ስንታጠብ መንፈስ ቅዱስ አጠገባችን ነው አለው። እግዚአብሔር የተባረከ ይሁን። ይቀበናል፣ ያሸተናል። ወገኖቼ መንፈስ ቅዱስ አብሮት ያለ ሰው በቃ በእግዚአብሔር ፕሬዘንስ ውስጥ ያለው ሰው ልክ ጌታ እግዚአብሔር በብሉይ ኪዳን ካህናቶች መጥተው ጮማውን ስጋ በእግዚአብሔር ፊት ምን ያደርጋሉ መሰላችሁ? ይጠብሱታል። የዛን ጊዜ ጮማው ለእግዚአብሔር ነው ይባላል። እና ለምንድን ነው? ሽታው በሚወጣበት ጊዜ እግዚአብሔር ያሸተዋል። መልካም መዓዛ ስላለው እግዚአብሔር ያንን ያሸተዋል። በሌላ ቦታ ደግሞ የቅዱሳን ጸሎት ልክ እንደ ዕጣን ወደ እግዚአብሔር ሲያርግ እግዚአብሔር አምላካችን ምን ያደርጋል? ያሸተዋል። እግዚአብሔር የተባረከ ይሁን። በእውነት በፊቱ ካልተገኘን አይቀር እግዚአብሔር የሚያሸተው ጸሎት ይሁንልን። እግዚአብሔር የሚቀበለው ጸሎት ይሁንልን። ይሄን ለማድረግ ምንድን ነው ማድረግ ያለብን? አንደኛ መታጠብ አለብን። ሁለተኛ መቀባት አለብን። ልብስ አይደለም አሁን ልባችሁን እንጂ ልብሳችሁን አትቅደዱ ይላል አይደል? ልብስ አይደለም፣ ነገር ግን በውስጣችን ጉዳይ እንዳለው ሰው አምሮብን። ሃሌሉያ። ገና ስንንበረከክ እግዚአብሔር ሃሌሉያ፣ ልጄ ሆይ
ምን ላርግልሽ? ሰለሞን እንደዛ ኮ ነው ሲጸልይ እግዚአብሔር ተገለጠለትና ምን አለው? ምን ትፈልጋለህ ነው ያለው? ደስ የሚል መልካም መዓዛ ያለው ሽቱ የተሞላበት ልመናና ምልጃ ወደሱ እንድናቀርብ እግዚአብሔር ይርዳን። ሃሌሉያ። ሶስተኛ ደግሞ ይኸውልህ፣ ታጠቢ። ዝርዝር መመሪያ ነው ተሰጣት። ተቀቢ። ከዛስ ልብስሽን ደግሞ ለውጪ። ልብስሽን ለውጪ ነው። ለዚህ በጣም ደስ ለሚል ጊዜ የሚስማማ ልብስ መልበስ አለብሽ። ታውቃላችሁ? እንደ ሙሽራ ቅረቢ። ለምንድን ነው ይሄ ልብስሽን ለውጪ የተባለችበት? ዋናው ኑሐሚን ሩት ምን አይነት ሴት ናት? ባሏ የሞተባት ሴት ናት። የሐዘን ልብስ ነው የለበሰችው። ደግሞ ሰው ይፈልገኛል የሚል ሐሳብም በጭንቅላቷ ውስጥ የለም። ይህንን ቦዓዝ ራሱ ይናገራል በኋላ። የሆነ ትዳር አገኛለሁ የሚል ምናምን ሐሳብ የላትም። እዛ ሀገር ደርሼ ቀራርሜ አማትን ረድቻት እኔም ደግሞ በልቼ የሚል እንጂ የትዳር ሐሳብም የላትም። ስለዚህ በጣም በሐዘን የተዋጠች ሴት ስለሆነች ልብስ ለምን ነው ያለች ናት። ስለዚህ አሁን እንደዚህ አለ፣ ኖ አውልቅ እሱን። እንደውም እኔ ኑሐሚንን ሳስብ እንደዚህ ያለች ይመስለኛል። ትዝ ይልሻል ልጄን ያገባሽ ጊዜ ያለበሽው ልብስ ስቲል ሳጥኔ ውስጥ አለ፣ እሱን ከፈለግሽ ውሰጂ ያለች ነው ይመስለኝ። ኧረ አሜን በሉ አንድ ላይ። ያን እንዴት እንዳማረብሽ እኔ እኮ አውቃለሁ። የለበሽው ልብስ ውስጥሽ ያለው ክብር፣ ውበት ሁሉ አውቃለሁ። ዛሬ ግን እንደዛ አይደለም እና አውልቅ። አሁን የለበሽው ይህንን ልብስ አውልቅ። ወገኖች በእግዚአብሔር ፊት ስንቀርብ ማውለቅ ያለብን ብዙ ልብስ አለ። የቂም በቀል ልብስ ለብሰን አንመጣም። የኃጢአት ልብስ፣ የምሬት ልብስ፣ እግዚአብሔርን አትችልም የሚል የስንፍና ልብስ ለብሰን አንመጣም። ኧረ ክብር ለጌታ ይሁን። ለውጪ ይህንን። እግዚአብሔር ዘመንሽን ሊለውጥ ነው። እግዚአብሔር መልካም ሊያደርግ ነው። እግዚአብሔር ሊጎበኝሽ ነው። ልብስሽን ለውጪ፣ ቋንቋሽን ለውጪ። ትዳርን አይሆንልኝ ማትበይ፣ አዲስ ነገር አድርጓል እግዚአብሔር። ክብር ለጌታ ይሁን። ሃሌሉያ ሃሌሉያ። ትላንትና እንደዚህ አልሆነም የምለው አውልቂ። የሐዘን ማቅ አውልቂ። ብቻዬን ነኝ የምለውን አውልቂ። መጻተኛ ነኝ የምለውን አውልቂ። ኢሚግራንት ነኝ የምለውን አውልቂ። አሁን እንደ ሙሽራ ልበሽ፣ ታጠቢ፣ ተቀቢ። ልብስሽን ደግሞ ቀይር። ለመሆኑ የኔና የናንተ ልብስ ምንድን ነው? ምን ቀይረው? ኢሳይያስ 61:3 ላይ ይኸውላችሁ፣ የጌታ እግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን ይሰብክ ዘንድ፣ የታሰሩትን ይፈታ ዘንድ፣ የዕውር ዓይን ያይ ዘንድ፣ የተጠቁት ነፃ ይወጡ ዘንድ፣ ምናዛ የሚያለቅሱትን አጽናና ዘንድ። ሩት አልቃሽ አልነበረችም? ኧረ ክብር ለጌታ ይሁን። በአመድ ፈንታ አክሊልን፣ በለቅሶ ፈንታ የደስታ ዘይት፣ በሐዘን ፈንታ የምስጋና መጎናጸፊያ እሰጣቸው ዘንድ እግዚአብሔር ልኮኛል። አሁን ምን አይነት ልብስ ነው የምትለብሱ? የምስጋና ልብስ። ዘመን መጥቷል በለ ሃሌሉያ። የዜማ ጊዜ ደረሰ ብለሽ ልብሽ። ክብር ለጌታ ይሁን። ስለዚህ ቀይር ልብስ። ይኸውላችሁ ኢሳይያስ 61ን እንደው በደንብ አርጋችሁ አንብቡ። ቁጥር 10 ላንብብላችሁ። አክሊል እንደለበሰ ሙሽራ በጌጥ ሽልማትም እንዳጌጠች የማዳንን ልብስ አልብሶኛልና የጽድቅንም ደግሞ መጎናጸፊያ ደርቦልኛልና በእግዚአብሔር ደስ ይለኛል። ሃሌሉያ። ይሄ ነው መልበስ ያለብን። እግዚአብሔር አድኖኝ፣ እግዚአብሔር ሰው አድርጎኝ፣ እግዚአብሔር ከየት አምጥቶ እዚህ ያደረሰኝ። አዎ አንዳንድ ነገር የማይመስሉ ነገሮች ሊሆኑ ይችላሉ፣ ግን እኔ ማነኝ እዚህ እንኳን አሁን መድረሴ። ክብርና ምስጋና ለእግዚአብሔር ይሁን። በተኛም ጊዜ የሚተኛበትን ስፍራ ተመልከቺ፣ ገብተሽ እግሩን ግለጪ። በቁጥር 7 ላይ ቦዓዝም ከበላና ከጠጣ በኋላ ሰውነቱን ደስ ካሰኘ በኋላ በእህሉ ክምር አጠገብ ሊተኛ ሄደ። ሩትም በቀስታ መጣች፣ እግሩን ገልጣ ተኛች። የእግዚአብሔር አምላካችን ስም የተባረከ ይሁን። የተኛበትን ስፍራ ተመልከች፣ ገብተሽ እግሩን ግለጪ። የጸሎት ስፍራ በምድር ላይ በደንብ ስሙኝ፣ ይሄንን እስካሁን እንዶ ባትሰሙኝ፣ በዚህ ምድር ላይ ከሰማይ በታች ከምድር በላይ በህይወታችን ዘመን በሙሉ ዘ ቤስት ፕሌስ አሜሪካ አይደለም፣
the best place በዓለም ላይ ከነ ሙሉ ገንዘብ ቫኬሽን ተሰጥቷችሁ በዓለም ላይ ካለው ስፍራ ደስ የሚላችሁ ልባችሁ ፈቀደ ቦታ ሄዱ ብትባሉ የሚያሳርፍ ቦታ አንድና አንድ ምንም አምሳያ የሌለው ተወዳዳሪ የሌለው ቦታ የጌታ የኢየሱስ ክርስቶስ እግር ስር መሆን ቀስ ብለሽ ገልጠሽ ተጠጊያሁን በቃ ተጠጊ ታጥበሻል ተቀብተሻል ልብስሽ ለውጠሻል አሁን ተጠጊ ቀረብ ያሁን ሃሌሉያ እግሩ ስር ቀረብ እዛ ጋር መፍትሄ አለ ሃሌሉያ ሁለት ሴቶች በጣም ደስ የሚሉ አሉ ሁለቱም ስማቸው ማርያም ነው አንዷ መግደላዊት ማርያም ነው ሰባት አጋንንት ወጣላት ነጻነትን በኢየሱስ ያገኘች ያልባስጥሮስ ብልቃጥ ሞላበትን ሽቱ አምጥታ ሰብራ በጸጉራ ራ እግሩን ምን ታደርግ ነበር ታብስ ነበር እቺ ሴት ያረገችው ነገር በዘመኑ ሁሉ ይነገርላታል ከ በስ ሃሌሉያ እግሩን የገለጠች ሴት ናት ያላዛር ደግሞ ሂት ማርያም ከማርታ ጋር ቤታቸው ስለታቃላችሁ ታሪኩን ማርታ ትባክን ነበር ማርያም ግን ከእግሩ በታች ተቀመጠ ያሳርፋላ ያቺ ስትበሳጭ ማርያም የሚበልጠውን መርጣለች አይወሰድባትም ሃሌሉያ የሄድኖ ቫኬሽን ሁሉ ከአይምሯችን ይጠፋል የተበላው ምግብ አይታወስም ኡ ሃሌሉያ በጌታ እግር ስር ሆነን ቀስ ብለን መተን ልብሱን ገልጠን እግሩ ስር የተጋደምንበት ቦታውና ስፍራው አይረሳንም እኔ በእውነት እንደው በህይወቴ የጸለኳቸው ጸሎቶች አይረሱኝ የማይጠፋ እድል ነው የማይጠፋ እድል ነው ሁሉ ነገር ይጠፋል መልክ ይቀየራል ሁኔታዎች ይለወጣሉ የወለናቸው ልጆች እንኳን ወገኖች ባህሪያቸው ይለወጣል ታጠቢ ታጠቢ ሁለተኛ ተቀቢ ሶስተኛ ልብስሽን ለውጭ አራተኛ ታጠጉ አትፍሩ አይዟችሁ ሃሌሉያ ታጠጉ ይሄ እኮ እንደነገርኳችሁ እኮ ነው ታጠጉ ወደ ጌታ ሃሌሉያ ወደኛ ቦአዝ ይውላችሁ ልበጀን የምችል እዳችንን ልከፍል የምችል ከድካማችን ነጻ ሊያወጣን የምችል ኃይላችንን የሚያድስ የኛ ቦአዝ አንድና አንድ ኢየሱስ ክርስቶስ ነው ሃሌሉያ ምዕራፍ 4 ላይ አንድ ነገር ልንገራችሁ በኋላ ወረድ ብለን እናያለን ትንሽ ሰዓቱ ቢሄድም ግን ቆይ ከኔ የሚቀርብ አለኝ አለ ቦአዝ ታቃለ ከኔ የሚቀርብ ዋርሳ አለ ግን እሱ አይሆንም ካለ እኔ በጅሻለሁ አለ ማን ነው ግን ያ ሰውዬ ብላችሁ ታቃላችሁ ማን ነው ያ ሰውዬ ብትሉ ያ ሰውዬ ህግ ነው የህግ ምሳሌ ነው አዳም ነው የአዳም ምሳሌ ነው ምን እንዳል ታቃላችሁ አዳም ደግሞ በኃጢአት በሱ መሞት እኛ ሁላችንም ምን ሆነናል ሞተናል እኛ ከዚህ ከአዲሱ ፍጥረታችን በፊት ምን ነበርን እንዶ አሮጌ ማነት ያለነን የሚቀርበን ያ የድሮስ ማነታችን ነው እሱ ግን አጠፋን እንጂ ሊያድነን ስላልቻለ ከአሮጌው አዳም ልቅ አሁን ማን ነው አዲሱ አዳም ኢየሱስ ነው ሊበጀን የሚችለው ጌታ የተባረከ ይሁን ለምን እንደሆነ ታቃላችሁ ይሄ አዲሱ አዳም ማለት ቦአዝ ምን አለው መሰላችሁ እንግዳውስ አልችልም ሰውየው አለው በነጋታ ጠየቀው መንገድ ላይ ጠብቆ 10 ምስክሮችን መጀመሪያ ሊጥራና በምስክር ፊት ሊጠይቀ እቺ ልጅ ትበጃታለህ ወይ አለው እናልችልም ማለ ይሄው አለመቻለን 10 ምስክር አለ በ10 ምስክር ፊት ይሄ 10 ምስክር መሰላችሁ 10ቱ ትዛዛት ምሳሌ ናቸው ህግ ሊያድነን አይችልም ጸጋና እነት የሆነው ጌታ ግን ይበጀናል ጌታ ተባረከ ይሁን ኑሃምን እንደዚህ አለቻት አጠቢ ተቀቢ ልብስሽን ለውጪ ቀርበሽ ገልጠሽ ተጋደሚ አምስተኛው ግን ሰውየው እንቅልፉ ነቅቶ ያለሽን ነገር በሙሉ አድሪ ነቃ ስነቃ እግሩ ጋር የሆነ ነገር ቁጥር 9 ላይ ማነሻላት እርሷም እኔ ባሪያ ሩት ነኝ ዋርሳዬ ነህና ልብስን በባሪያ ላይ ዘርጋ ተቀበለኝ ቁጥር 10 ላይ ቦአዝም አላት ልጄ ሆይ በእግዚአብሔር የተባረክሽ ሁኚ ይው ባለጠጋ ድሃ ብለሽ ጎበዛዝትን አልተከተልሽም አንቺ ወላ ምን ይያላት መሰላችሁ ባለጸጋ ጎበዝ ብለሽ እና አንቺ ድሃ ብለሽ ጎበዛስ አልተከተልሽም ዛሬ የመጣሽው በትልቅ ክብር ነው እነት የእግዚአብሔር መንፈስ ነርቶሽ ነው የመጣሽው ምን አላት እስቲ አንድ ላይ አንቺ የተባረክሽኝ ሃሌሉያ የተባረክሽኝ ይው ሰው ከታጠበ ሰው ከተቀባ ሰው ልብሱን ከቀየረ ሰው መጥቶ ከተጠጋ ምንድነው የሚያደርገው ይሄ ጌታ
የተበጃችን የኛ ቦአዝ የኛ ኢየሱስ ምንድነው የሚያደርገው? ይባርከናል። ክብር ለጌታ ይሁን። ሃሌሉያ። ደግሞ አትፍሪ አላት። አትፍሪ። ወደ ጌታ ሲመጣ ንስሐ ሲገባ በእግዚአብሔር መንፈስ ውስጥ ሲሆን ትላንት ያደረገውን ያሰብኩ ሳመሰግነው ወንድሞቼ ቶቾ ወይ ትልቅ ድፍረት እግዚአብሔር ይሰጠኛል። ዝም በያውን ለምን ሰውየው የጀመረው ነገር ሳይፈጽም ዝም አይልምና አንቺ እኩል አብረሽ አትስሪ። እሱ ይቀጥል። ሃሌሉያ። በኔ ህይወት የተጀመረው ስራ የእግዚአብሔር ነው። ባንቺ ህይወት የተጀመረው ስራ የእግዚአብሔር ነው። የኔ እናት ባንቺ ህይወት የተጀመረው ስራ የእግዚአብሔር ነው። ሰውየው እስኪፈጽም ድረስ አርፍም ጠብቂው። ስለዚህ ታጠባለሁ በሉ። ስለዚህ ቀባለሁ በሉ። ስለዚህ ልብሰን ለውጣለሁ በሉ። ስለዚህ ወደ መስቀሉ መጥቼ ከእግሩ በታች እደፋለሁ በሉ። ስለዚህ ምንም ነገር ካለኝ አደርጋለሁ በሉ። ክብርና ምስጋና ለእግዚአብሔር ይሁን። ከዛ በኋላስ ከዛ ከትንሳኤ ማግስትስ ምንድን ነው? ዝም ሰውየው የጀመረውን ነገር ባህሪዩ ነው። ሰውየው አስተዋይ ሰው ነው። ሰውየው ሀብታም ሰው ነው። ሰውየው ኃያል ሰው ነው። ሰውየው ምስክርነት ያለው ሰው ነው ቦዓዝ። ስለዚህ እስኪ ጨርስ ድረስ ምንም በቃ የኛ ጌታ እንደዚህ ነው። ምን ልላችሁ ነው? እማይመስል ነገር እግዚአብሔር ያቺ አትወልድም የተባለች ሳራን አሰባት አይልም? አይልም? እኔን አያስበኝም? እናንተን አያስብም? ሰውየው የጀመረውን ነገር እንደምጸል ስለተረዳው ብቻ በየከላው ሰይጣን ሊያቆመኝ ሲፈልግ አሁን ቆይ ምንድን ማድረግ? ይሄ ችግር እንዴት ነው የሚፈታው? ከዚህ ወዴት ነው የምንቀሳቀሰው ካልኩ በኋላ ሰውየው እኮ የጀመረው ነገር ስለሆነ ያልቃል። ሰውየው የጀመረው ነገር ሃሌሉያ። በእናንተ ውስጥ የተጀመረው ስራ እግዚአብሔር ከሆነ ሰውየው ጨርሰዋል። ይሄን አምነን ነው የምንቀርበው። ስለዚህ ታጠባለሁ፣ ስለዚህ ቀባለሁ፣ ስለዚህ ልብሴን እቀይራለሁ፣ ስለዚህ ቀርባለሁ። ሃሌሉያ። በሰዓቱ ነው ደግሞ የምንቀርበው። እግዚአብሔር በሚገኝበት ጊዜ ፈልጉ፣ ቀርቦም ሳለ አሁን ነው የምንቀርበው። ሰውየው ያለንን ነገር ሁሉ ደግሞ እናደርጋለን። በቃ እንዲያርግ አገልግል። ጥሻውን መስጠትን በፍቅር ሚያጓጓ ሚነቀል ነቅሎ Just stop.